ሚስቴን የጓደኛ ሚስቴን እኔ ሚስቴ ገደልኳት። ፍረዱኝ እስቲ ፍረዱኝ። ዘጠኝ ቤተሰብ በዚህ እድሜ እስቴ እዚህ ያረሳያችሁ። ቤተሰብ ወሰዱብኝ፣ ቀጥቅጠው ባለቤቴንም ገደሏት። እኔ ወንድሞች ልንገራችሁ ገደሉብኝ። 34 ዓመት አብረን ያለን ሚስቴ ለንብረቴ አላለቀስኩም፣ ወሰዱ። እና ስለዚህ ቀኔ ልብስ ምንም አልገልጥም። እናንተ ሄዳችሁ ይዩት የተደረኩትን። ሽባ ልጅ አይኑ የፈሰሰ እጁ የተዘበረ መልሰውልኛል አሉ። አላየኋቸውም እኔ እና 11 ወሬ ነው እዚህ ነኝ። ይሄ ነው ወንድሞች፣ ብትተውኝ ጥሩ ነው። ትንሽ አንጎሌ ልክ አይሰራ እና ይሄ ነው ድርጎቱ። የሚደረገው ድርጎት በኦሮሞ በከተማውን ሰው አስታጥቆ ወረበለ፣ ህዝቡ ፈጁ፣ ጓደኞቼን ገደል ጨመሯቸው። ያው 5ቱ ጓደኞቼን የጓደኛ ሚስትና ይህን ሚስት ገደሏት። እንዲህ ያለ ግፍ ይሰራል? ይህን ሁሉ የሚያስደረገን መለስ ዜና ነው። ምን ነው አይቶ ቢዘረጋውስ ያኔ